ግርዶሽ ደራሲ ሲሳይ ንጉሱ ተራኪ ኤደን አብርሃም ግርዶሽ ክፍል 9 28 ትውሲት ለእሁድ ቀጠሮ ዝግጅቷን የጀመረችው ቅዳሜ ከቀትር በኋላ ነበር። ጸጉሯን ተተኩሳ ለፎቶግራፊ የምትመርጠው ልብሷን አዘጋጅታ የአንገትና የጆሮ ጌጦቿን አውጥታ የእሁዷን 9 ሰዓት በናፍቆት ጠበቀቻት። ለስዕል የሚሆን ፈገግታ ለመምረጥ መስታወት ፊት ቆማ በመለማመድ ያጠፋችው ጊዜም ቀላል አይደለም። ዝግጅቷ ለምስል ስዕሉ ብቻ ሳይሆን ሰዓሊውንም ለመሳብ ነበር። ኤርሚያስ ስልክ ደውሎላት መኖሪያ ቤቱ ድረስ እንድትመጣ ከቀጠራት ጀምሮ መንፈሷ በራሷ ህልም ውስጥ ሲወራጭ ከርሟል። አንዳንዴ ብቻዋን በምትሆንበት ጊዜ ቀጠሮን ታስታውስና አሁን ሌላ ቦታ አጥቶ ነው ቤቱ ድረስ የቀጠረኝ? አይ የስዕሉን ካሳ እዚያው ቤቱ ውስጥ ሊያስከፍለኝ ነው እንጂ በደንብ አድርጎ ከሳለኝ እቸገርለታለሁ። ከዚያ በኋላ አንዴ ከቀመሰ በኋላ በጠራውት ጊዜ ሁሉ ከተፊላታል እና በሚፈልገው አይነትና ውበት ሲስለኝ ኖራል እያለች ታስባለች። ኤርሚያስ በፍቅሯ ቀጥል ብሎ ያልሆነችውን እያደረገ ሲስላት ሲያሱባት፣ የምስሏ ቅጂ ቤት ውስጥ ሰቅሎ ከስዕሎች ሁሉ በላይ ሲያመልክባት ይታያታል። እሁድ ቶሎ ባይደርስ ኖሮ በምኞት ብቻ ፈንድታ ትሞት ነበር። ከቀጠሯ 5 ደቂቃ አለፍ አድርጋ ኤርሚያስ ቤት ደረሰች። የተነገራትን ምልክት አስታውሳ ልደታ ቤተ ክርስቲያን አካባቢ ከደረሰች በኋላ የኤርሚያስን ቤት ማግኘት ከባድ አልነበረም። እሱም ልጆቹን ታክሲ አሳፍሮ ወደ ሮዛ ቤት ከላካቸው ጀምሮ የውጩን በር ላይ ቆሞ እየጠበቃት ነበር። ቤቴን ማግኘት እንዳላስቸገረሽ እርግጠኛ ነኝ አላት ሰላምታ ተለዋውጠው ወደ ግቢው ሲያመሩ። እንዲያውም ግልጽ ቦታ ነው ያለኸው፣ እድለኛ ነህ። የኔን ቤት ብታየው ጉራንጉር ውስጥ ገብቶ ነው አለችው ከፊቱ አስቀድማ ወደ ውስጥ እየገባች። የኤርሚያስ አነጋገር ሆነ አረማመድ ከወትሮ የተለየ ባይሆንም ትውሲት ግን እሷን በማግኘቱ የሚርበተበት ሆኖ ታያት። ለአንዳንድ ወንዶች አዲስ ሴት ሆና ስትቀርባቸው ወረታቸውን እስኪጨርሱ ድረስ የሚያሳዩትን መርበትበት ታውቃለች። እንኮኮ ልሸከምሽ የሚሉ አሉ። በአንቀልባ ልዘልሽ የሚሉ አሉ። ጥፍሮችሽን ልቁረጥልሽ የሚሉ አሉ። አንዳንዶቹ ደግሞ ሴቷ አጠገባቸው በምትሆንበት ጊዜ በስሜት ብዛት የሚያደርጉትን አተው ፍዝዝ ድንግዝ ብለው ደረቅ ምራቃቸውን እያወጡ የሚመለከቱ አሉ። ኤርሚያስ ከየትኞቹ ወገን እንደሆነ ለማወቅ ጓጓች። ጺሙን ያለመላጨቱ ጸጉሩን ያለማሳጠሩና ልብሱን ያለመቀየሩ እምብዛም አላናደዳትም። ብዙ ወንዶች ለሴት ግድያ ሲዘጋጁ የሚያጠልቁት ጭንብል ኤርሚያስ ያለማድረጉ ሞያው በስብዕናው ላይ የፈጠረበት ችግር መሆኑን በመገመት ተጽናናች እንጂ ናቀኝ ብላ አልተቆናጠረችም። ይህም ጸባዩ ቢሆን ተማስ ወርቋን ቀምሶ በእሷ ቁጥጥር ስር ከዋለ በኋላ የሚታረም ጉዳይ መሆኑን ተስፋ በማድረግ ተኩራራች። ሻይ ላፍላልሽ ወይስ ቡና አላት ኤርሚያስ ከፊት ለፊቱ አቆሙ። ውይ ደሞ የምታፈለው አንተ ሆነህ እንዴ? ወንድ ያፈላውን ከምጠጣ ሲቅርብኝ። ሰራተኛ ስራዋን አጠናቃ ሄዳለች። ከፈለግሽም ለስላሳ መጠጥ ወይም ቢራ ይኖረኛል። ለስላሳው እንኳ ይሻላል እንጂ ቢራው አጠጥተህ የምታነሳኝ ስል ታየኝ እኮ። የለ ስራ ከመጀመራችን በፊት ትንሽ ትጫወች እንደሆን ብዬ ነው አላት በደረቅ ፈገግታ። መጀመሪያ ስራ፣ ቢራና ጨዋታ ከስራ በኋላ ይሻላል አለችው ስሜቱን ለማጥናት እንቅስቃሴውን እየተከታተለችና በዝግታ እየሳቀች። ለስላሳ መጠጥ ከማቀዝቀዣው ውስጥ አውጥቶ ካቀረበላት በኋላ ወደ ስዕል ክፍሉ ገብቶ በቀለማት የተዥጎረጎረ ጋውኑን ለብሶ ወጣ። ትውሲት ለስላሳዋን እየተጎነጨች የሳሎኑን ዕቃዎች አንድ ባንድ ስትቆጥር ነበር የቆየችው። የቤቱ አደረጃጀት ሲያዩት አንድም ነባሮ እንደላጤ ካለዚያም ፈት መሆንን ያስታውቃል አለችው የሳሎኑን ዕቃዎች እርጅና ለመጠቆም። ግን ለምን አላገባህም? የተጋቡት ሲፋቱ እያየሁ እንዴት ብዬ ላግባ? እሱስ ልክ ነህ
አለችና መናገር የፈለገችውን ሁሉ ለስላሳ መጠጡን ተጎንጭታ አወራረደችው። እንዳልሽው ጨዋታውን በኋላ ብናደርገው ይሻል መሰለኝ። አሁን ወደ ስዕል ክፍሌ ንግባና ስራችንን እንጀምር በደስታ ብላ ከተቀመጠችበት ብድግ አለች። የኤርሚያስ ስሜት አልባ የሆነ ንግግርና እንቅስቃሴ የትውሲትን ምኞት አልገደለውም። ይልቁንም ከውስጥ የሚቃጠል ስሜቱን አፍኖ ለመደበቅ የሚታገል መስሏት አዘነችለት። አሁን ከሳሌም በኋላ መኝታ ቤቴን ላሳየሽ ብሎ መቅለስለሱ ላይ ቀር ደርሶ መጀነኑ ያዋጣ መስሎታል አለሽ በልቧ። ስዕል ክፍል ውስጥ ከገቡ በኋላ በሩን ከውስጥ ቆልፎ መቀመጫውን በእጁ አሳያት። እሷ ግን ክፍሉን በሞሉሽ ስዕሎች ተመስጣ ግራ ቀኙን በማማተር ላይ ስለነበረች ኤርሚያስን አልተከታተለችውም። ደስ ያሰኛት ግልጽ ሆነው የወጡት የሰውና የአራዊት ስዕሎች ናቸው እንጂ አንዳንዶቹ ረቂቅ ስዕሎች እንዲያው በቀለም ብዛት መጫወት መስለው ታዩት። ይህችን ሴትዮን ደግሞ ምነው ራቁቷን አደረካት? አለችው ሄዋን 1919 የተሰኘውን ጅምር ስዕል አተኩራ እየተመለከተች። ልብስ ለመግዛት ገበያ መውጣት አቅቶኝ ነው በማለት ደረቅ ቀልድ ቀለደ። ሀሂሂ ጡቷንና ጭኗን እያየ ስትመረቅን ለመኖር ነው እንጂ። ትውሲት ማክላላቷን ጀመረች። ኤርሚያስ ግን ሸራውን ወጥሮ በብሩሹ የተለያዩ ቀለማትን እየጠቀሰ በመምረጥ ላይ ስለነበር አላስተዋላትም። ጀርባውን ሰጥቷት የምትናገረውን ይሰማል እንጂ አያጤነውም። ርዕሷ ደግሞ የሚገርም ነው። ሄዋን 1919 ገና ያልተፈጠረች ሴት ነች እንዴ? እኔ ራሴ ፈጣሪ ነኝ እኮ አልመስልም እንዴ? ድንቂ! ይልቅ ቁጭ በይና ስራችንን እንጀምር። የተወጠረውን የስዕል ሸራ ከተንቀሳቃሽ ሰሌዳው ጋር አያይዞ ከትውሲት መቀመጫ ፊት ለፊት ቆመ። ትውሲት የኤርሚያስን ፊትና የሰሌዳውን ጀርባ እንድታይ ሆና ተቀመጠች። ቆመህ ነው እንዴ የምትስለኝ? አዎ፣ ቁጭ ብዬ መንጠራራቱም አይመቸኝም። ውይ፣ ይህማ በጣም ያደክመሃል። ግድ የለሽም፣ አንዴ ፈጠራ ሰገነት ላይ ከወጣው አይደክመኝም። ለመሆኑ የምትስለኝ ሙሉ ነው? ጉርድ እየፈለግሽውን። እኔማ አንተ ማስቸገር ባይሆንብኝ ሙሉ በሆን እመርጣለሁ። እናደርጓለና ምን አለበት? እንግዲህ ይኸውልህ፣ እንዲህ ሆኜ ነው መነሳት የምፈልገው እያለች ቀኝ እግሯን ግራ እግሯ ላይ ደርባ ከወገቧ በላይ ያለው ሰውነቷን ፊት ለፊት ከወገቧ በታች ያለው ሰውነቷ ደግሞ የጎድን እንዲታይ ሆኖ ተቀመጠች። እግሮቿን አነባብራ ስትቀመጥ ገና ከጧቱ የተዘጋጀችበት አጭር ቀሚስ ዳሌዋ ላይ ቀርቶ ቀኝ ጭኗ እርቃን ወጣ። እሷም የፈለገችው ይህንኑ ነበር። ኤርሚያስ ብሩሹን እንደያዘ ድንገት አይኑ ላይ ያፈጠጠበት ጭኗን እየተመለከተ ወንድነቱ እየተፈታተነው የደም ስሮቹ እያበጡ ሲሄዱ እየተሰማው ለአፍታ ያህል ፍዝዝ ብሎ ቆየ። ምን ነው ፈዘዝክ? አለችው ትውሲት በአይኖቿ አይኖቹን ተከትላ ጭኗን እንደ አዲስ ነገር እያየችና በልቧ እየሳቀች። ኤርሚያስ መልስ አልሰጣትም። የጭኗ እይታ የፈጠረበትን ስሜት በመታገል ላይ መሆኑን ገመተች። ምንድነው እሱ? ሁሉንም ነገር በኋላ ትደርስበታለህ። አሁን ስራህን ስራ አለችው በቀልድ ቅላጼ። ኤርሚያስ ቀልዷን እንዳልሰማ ሆኖ ስሜቱን ረግጦ አይኖቹን ከጭኗ ላይ ከነቀለ በኋላ ስራውን ጀመረ። ፈገግታዬ እንዴት ነው? ጨልሟል፣ ያንቺ አይመስልም። እንደ ወትሮሽ ጥርስሽን ገለጥ አድርገሽ ብትስቂ ይሻላል። ጥርሷን ገልጣ አይኖቿን ወደ ሰዓሊው አፍጥጣ ሳትነቃነቅ መቆየቱ አስጨነቃት። በተለይም ጥርሷን ገልጣ የምታሳየው የግድ ሳቅ የማግጠጥ ያህል ሆኖ ስለተሰማት ጆሮዋ የሰዓሊውን አስተያየት እየጠበቀ ነበር። ሰዓሊው ግን ቀለሙን በብሩሹ እያጠቀሰ ሸራው ላይ ከመነታተብ በቀር ምንም አልተናገረም። 2 ሰዓት ሙሉ እንደዚህ ሆኜ መቆየቱ ሳያስቸግረኝ አይቀርም አለችው ሰውነቷን ሳታንቀሳቅስ አፏን ብቻ እያነቃነቀች። የለም 2 ሰዓት አይፈጅም። አንዴ ንድፉን ከጨረስኩ በኋላ አንቺ መላልሶ ማየት አያስፈልገኝም። አሁን የሰውነትሽን ቅርጽና መጠን እየነደፍኩ ነው። ከዚያ በኋላ የማቅለሙና ውስጣዊ አንቺነትሽን የማውጣቱ ጉዳይ ለእኔ ትታየዋለሽ። ስለማውቅሽ አያስቸግረኝም። በል እሺ እንዳልክ። ደግሞ ዘና ብለሽ ተቀመጪ። ራስሽን ድርቅ አድርገሽ አታስጨንቂው። በተቀመጥሽበት ብትንቀሳቀሽም ትችያለሽ። ስዕሉ እንዳይበላሽብህ ብዬ ነው። ብሩሽ እኮ ነው ያስኩት፣ ካሜራ አይደለም። ዋ ብቻ ታበላሸኝና እንጣላለን። ኤርሚያስ ዝም ብሎ መሳሉን ቀጠለ። ልክ ወንበሩ ላይ እንደተቀመጠችው አድርጎ ቅርጿን ካወጣ በኋላ ገጿ የእሷን እንዲመስልለት በበቂ ሁኔታ ኳለው።
አሳሳቋን እሷ ባሳያችው አይነት ሳይሆን እሱ በሚያውቃት አይነት አፏን አስከፍቶ በመሳል እንድታክላላ አደረጋት። ግንባሯ ላይ በጥቁር ቀለም አንዳሽ ምልክት ከሰራ በኋላ ጭንቅላቷ ላይ ሁለት ቀንዶች ሳለ የቀንዶቹን ሹል ጫፎች ቀይ ቀለም ቀባቸው። የእጆቿን ጥፍሮች በጣም ረጃጅም አድርጎ ጫፎቻቸውን ቀይ ቀለም ነከራቸው። ይህን ካጠናቀቀ በኋላ ከጀርባዋ የቆመ አንድ ጠና ያለ ሰውና ከፊት ለፊት የቆመች አንዲት ሕፃን ነደፈ። ከጀርባዋ የቆመው ሰውዬ ጸጉሩንና ጺሙን አንጨብሮ ሁለት እጆቹን ወደ ሰማይ አንስቷል። ከፊት የቆመችው ሕፃን ደግሞ ጥርሶቿን ነክሳ አይኗን አፍጥጣባታለች። "ጨርሻለሁ፣ መነሳት ትችያለሽ" አላት ኤርሚያስ ስዕሉን ጨርሶ አትኩሮ ሲመለከት ከቆየ በኋላ በረጅሙ ተንፍሶ። እፎይ ግልግል እያለች ቱሲት ከተቀመጠችበት ተነስታ ስዕሏን ለማየት በጉጉት ወደ ኤርሚያስ መጣች። ሰሌዳዋ አጠገብ ደርሳ ሸራው ላይ የተሳለውን ነገር ስትመለከት ግን ፈገግታው ሁሉ በአንድ አፍታ ጠፋ። "ይህን ያህል ሰዓት ጎልተኸኝ አንተ ስትጫወት ነው እንዴ የቆየኸው?" "ኧረ ጨዋታ አይደለም?" "ጨዋታ ነው እንጂ ታዲያ ይህ ዝብርቅርቅ ነገር ምንድን ነው እሱ? እኔን የምትስለኝ መስሎኝ እኮ ነው ተጎልቼው አልኩት." አድራጎቱን ተመልክታ ኤርሚያስ ጤነኛ ፍጡር መሆኑን ተጠራጠረች። ትንሽ ቀውስ ቢጤ መሰላት። ፊቱን የሞላው ጺሙንና የተንጨባረረ ጸጉሩን ደግሞ አተኩራ ስትመለከተው ቅጽበታዊ ግምቷን አጠናከረላት። ሰው አገኘው ብላ ቀውስ ቤት በመምጣቷ እድሏን ረገመች። "ምን ላይ ነው ጨዋታው? አሁን ይህ ስዕል አንቺን አይመስልም? እስቲ በደንብ ጠጋ ብለሽ ተመልከቹ። አቀማመጥሽ፣ እግር አስተጣጠፍሽ፣ አስተያየትሽ፣ የአይኖችሽና የአፍንጫሽ አቀማመጥ፣ አሳሳቅሽ፣ ከንፈር አገላለጥሽ..." "እሺ ቆይ፣ አይኖቼና አፍንጫ አካባቢ በእርግጥ እኔን እመስላለሁ? የፊት ቅርጼም ደህና ተመሳስሎልሃል። የጥርስ አስተካከልም ይሁን ግድ የለም፣ አሳሳቁ ግን ፍጹም የዝሙት ሳቅ ነው። ተዋቶልኛል በኛ" አለ ኤርሚያስ በልቡ። ያሳሳቁ አልገረመኝ። ይሄ ሌላው ደግሞ የምን ቅጥያ ነው? ይሄ ግንባሬ ላይ የጫርከው ጥቁር ነገር፣ ጭንቅላቴ ላይ የተከልከው ቀንድ ምንድን ነው እሱ? ጥፍሮችስ ቢሆኑ ይህን ያህል ረዣዥሞች ናቸው እንዴ? የአራዊት ጥፍር ይመስላል። ምን ነው እባክህ፣ መጫወቻ መሰልኩ? ወይስ አክብሬ በአንድ ቀጠሮ ቤት ድረስ ስለመጣው መቀለጃ ልታደርገኝ ፈለግ? ለቀውስ ፊት ማሳየት እንደማያስፈልግ በመገመት ኮስተር ብላ ነበር የምትናገረው። ከዚያም በላይ ንዴቱ ስላለ በማክላላት ፈንታ መውተርተር ጀመረች። ኤርሚያስ ግን አንጀቱ ቅቤ እየጠጣ ምንም አይነት የገጽታ ለውጥ ሳያሳይና ምንም ሳይመልስላት በዝምታ ጺሙን በጣቶቹ ሲቆፍር ቆየ። ደሙስ አዲስ ሸራተ ነው እንዴ? ቀድሞ ሌላ ስዕል በተሳለበት ሸራ ላይ ሳልከኝ? ይሄ ጸጉሩን ያጨበረረው ሽማግሌና ይቺ ያፈጠጠች ሕፃን እዚህ ሸራ ላይ ምን ያደርጋሉ? ገና እንትን ሳንል ይህን ያህል መናነቃችን ያሳዝነኛል። የለም የተጠቀምኩት እንኳን አዲስ ሸራ ነው። አንጋፋውና ሕፃኑም የተሳሉት አሁን ካንቹ ጋር ነው አላት ኤርሚያስ ለመጀመሪያ ጊዜ ድምፁን ሳል አድርጎ። እሺ እንግዲያው ከየት መጡ? ይሄ እንኳን ጥሩ ጥያቄ ነው። ሁሉንም አንድ በአንድ ላስረዳሽ እችላለሁ። አየሽ፣ የስዕል ጥበብ እንደ ካሜራ አይደለም። የስዕሉ ሚስጥር እንድነግርሽ ከፈለግሽ ራቅ ብለሽ ቁሚ። ከኤርሚያስ ንግግር ፍሬ ነገር ይገኝበታል ብላም ባትገምት ሐሳቡ ምን እንደሆነ ለመስማት እየተጀነነች ወደ ኋላ ፈንጠር ብላ ቆመች። ኤርሚያስ ብሩሹን አስቀምጦ የስዕሉን ሸራ ወደ ቱሲት ፊት አዙሮ በመጠቆሚያ እንጨት እየነካካ ገለጻውን ጀመረ። ይህ አንጋፋው ሰውዬና ይቺ ቁጡ ሕፃን የእኔ ምናባዊ ስዕሎች ናቸው። ሰውየው በሴት አብዶ ጅማ ከተማ ውስጥ ጸጉሩን አንጨብርሮ ይዞራል። ሕፃኗ ደግሞ ልጁ ናት። ነገር ግን አብሮ ለመኖር አልታደሉም። ለዚህ ነው እንደምትመለከቻት ሕፃኗ ቁጥ የሆነችው። ሰውየው እጁን አንስቶ ከጀርባ ሲቀር፣ ሕፃኗ ግን ጥርሷን ነክሳ ከፊት ለፊት ሻፈጠጠችበት ምክንያት መዘርዘሩ አስፈላጊ አይመስለኝም። ንግግሩን አቋርጦ ዞር ብሎ ተመለከታት። ትውሲት በቆመችበት ቦታ ፍዝዝ ድንዝ ብላ ስዕል መስላለች። ሚዛኗን መጠበቅ ያቃታት ይመስል ዳሌና ዳሌዋን በእጆቿ ደግፋለች። እሷ እየደነዘዘች በሄደች ቁጥር የኤርሚያስ ድምፅ በክፍሉ ውስጥ እየጎላና እየከረረ ይሄድ ጀመር። እንደምታዩ መሃላቸው ተቀምጠሽ የተሳልሽው ደግሞ አንቺ ነሽ። ግንባርሽ ላይ የሳልኩት ጥቁር ነገር ጠባሳ ነው። ግራ እጅሽ ላይ ያለው ጠባሳ ነው ግንባርሽ ላይ ያመጣሁት፣ ሁሉም ሰው ከርቀት ማየት እንዲችል።
ቀንዱ ባልሽና ልጅሽን ይወጋሽበት ሲሆን ጥፍሮቹ ደግሞ በሌሎች ትዳር ውስጥ ገብተሽ የምትዋጫቸው ናቸው የምትለው ለመስማት ወይንም ሁኔታውን ለማየት እንደገና ፊቱን አዞረ። በቆመችበት ቦታ የጮ አምድ ሆና ቀርታለች። ፊቷ ወዙን ጨርሶ አሸቡ የነዛበት ሲሄድ ይታያል። ከንፈሮቿ መላቀቅ አቅቷቸው እንደ ተከደኑ ይንቀጠቀጣሉ። አይኖቿ አንድ ቦታ ቡዝዝ እንዳሉ ቀሩ። ብዙ አመት ወደ ኋላ ርቀው ሄደው ከባሏ ጋር የተጣላችበት ዕለት እንደ አዲስ እየተመለከቱ ነበር። በትውሲት ቅብጠትና ንቀት የተብከነከነው ባሏ እጁን ለመሰንዘር አጋጣሚ ነበር የሚጠብቀው። ከቅናቱ ብዛት ገድሏት መሞትን ሁሉ ይመኝ ነበር። እሷ ግን በቅናቱ ተደስታ ታክላላለች እንጂ ይህን ያህል ያመራል የሚል ግምት አልነበራትም። ከፍቅሩ ይልቅ በቅናቱ ትደሰታለች። ሆነ ብላ እሱን ለማስቀናት የመስሪያ ቤቷን ጎረምሶች መኖሪያ ቤቷ ድረስ እንዲሸኟት ታደርጋለች። በቅርብ ከማታውቃቸው ወንዶች ጋር ስታስካካ ትውላለች። በየመንደሩ የዞርሽ ደግሞ ይሄ ሽማግሌ አላስቆም አላስቀምጣለኝ፣ በገባሁበት በወጣሁበት ሁሉ አይኑን ከኔ ላይ አይነቅልም፣ እንዴት አይነት እዳ ውስጥ ነው የገባሁት? እኔ እንዲያው እድሌ የሚይዙኝ ወንዶች ይቀኑብኛል፣ ይህንንም እድል ብሎት መከራ ነው እንጂ እያለች ጉሯን ስትሸረችር ትውላለች። ሰውየው በወሬ በሚሰማውም ሆነ በአይኑ በሚያቸው ነገሮች ቅናቱ እያደገ ይሄዳል። ስለሚወዳት ጫክኖ ሊፈታት አልቻለም። በዚህ መሃል አንዲት ሴት ልጅ ትወለዳለች። ሰውየው ቅናቱን እየዋጠ ትንሽ እንደኖረ አይኑ እያየ በላዩ ላይ መወስለት ትጀምራለች። አንድ ቅዳሜ የት እንደሄደች እንኳን ሳትነግረው ውጭ አድራ በማግስቱ ጧት ወደ ቤቷ ተመለሰች። ሕፃኗ ከእንቅልፏ አልተነሳችም። ባልየው ሌሊቱን ሙሉ ሲጨስ ነበር ያደረው። ምንም ሳይነጋገሩ የውጭ ልብሷን ቀይራ ጓዳ ገብታ ቢላዋና መክተፊያ ካቀረበች በኋላ ቁርስ ለመስራት ሽንኩርት አውጥታ እየላጠች ተከትፍ ጀመር። ባልየው አንዲትም ቃል ሳይተነፍስ ተከትሏት ጓዳ ገብቶ አጠገቧ ቁጭ አለ። እሷም እንደ ልማዱ ሊጨቀጭቀኝ ነው በሚል ንቀት ግንባሯን ቋጥራ ስራዋን ቀጠለች። እሱ ግን አጠገቧ ቁጭ ብሎ የሚያሰላስለው እንዴት እንደሚበቀላት ነበር። አተኩሮ በእኩይ መንፈስ ሲመለከታት የምትልጣው ነገር ሽንኩርት ሳይሆን የእሱን ቆዳ መስሎ ታየው። የምትከትፈውና የምትከረትፈውም የእሱኑ ስጋ መሰለው። በቅናት ቆዳው ተልጦ ስጋው ተቀጥፎ አልቋል። ንዴቱ ስላየለበት ረጅም የብቀላ ስልት መንደፍ አልቻለም። ድንገት ግልፍ አለውና ቢላዋ የያዘችበት ቀኝ እጇን ዘሎ በእርግጫ ሲለው ሽንኩርት የያዘችበት ግራ እጇን ተርትሮ ለቀቀው። ትውሲት ደሟን እያንጠባጠበች እየጮኸች ወጣች። ከዚያ በኋላ ወደ ቤቷ አልተመለሰችም። ባሏም አብዶ መንገድ ለመንገድ ይዞር ጀመር። የዚያ ቢላዋ ጠባሳ ግን ሕይወቷ ሙሉ አብሯት ኖረ። እንግዲህ የስዕሉ ትንታኔ ይኸው ነው። ባል ከኋላ፣ ጠባሳና ልጅ ከፊት። ግዳጅን እንደተወጣ ጀግና የኤርሚያስ ልብ የደስታ ደም መርጨቱን ጀመረ። ከጫካ ፊቱ ውስጥ የፈገግታ ብርሃን ብልጭ አለ። የትውሲት ልብ ግን በንዴት ተቃጥሎ እየጨሰ ነበር። ብዙ ተገትራ ከቆየች በኋላ ከደነዘዘችበት ዓለም ቀስ በቀስ ስትነቃ አይኖቿን ገልጣ ከንፈሮቿን አላቃ የእርሷ ባልሆነ እንቅልፋዊ እርምጃ ወደ ኤርሚያስ ተጠጋች። ኤርሚያስ አለችው በተሸነፈ ድምፅ። አቤት አላት እየሳቀ። ምን በደልኩህ? ምንም። ካሁን በፊት እኔ እናንተ አንተዋወቅም። አንቺ አታውቂኝም እንጂ እኔ በደንብ አድርጌ አውቅሻለሁ። ሳላውቅሽም ልስልሽ አልችልም እኮ። የደከመ ገጿን አይኑ ስራ አስጠግታ እያሳየችው ሁለት እጆቿን ዘርግታ ግራና ቀኝ ትከሻው ላይ አሳረፈች። በአንድ በኩል እግሯ መቆም ስላቃተው እንደ ድጋፍ እንዲሆናት፣ በሌላ በኩል ደግሞ የኤርሚያስ የፍትወት ስሜት ለመቀስቀስ እንዲመቻት መሞከሯ ነበር። በሱ አይን ውስጥ ግን ሕያውነቷ ጠፍቶ ግዙፍ የወሲብ ዕቃ ሆና ነበር የምትታየው። ኤርሚያስ። አቤት። ለረጅም ጊዜ የማውቅ ሆኖ ተሰማኝ። ተሳስተሻል ትውሲት። ድምጿ እየደከመ ገጿ እየጠወለገ ሲሄድ ፍጹም ሌላ ሴት መሰለች። ግን ማን ነገረ ኤርሚያስ? ምኑን? የሳልከውን። ለፈጣሪ አይነግሩትም። ጥልቅ አይኖች አሉት፣ ያያል አላት በምጸት ድምጽ።
እንዲሁም ሲያዩሽ እኮ የኩይ ምናብ ምንጭ ነሽ ሊላ ታሰበና ቶ እሺ አንድ ነገር ለለምንህ ምንድነው እሱ ተረትቻለሁ ተሸንፊያለሁ ከግርህ ቤታችሁ ይያለሁ የምትጠይቀኝን ሁሉ ለመፈጸም ፍቃደኛ ነኝ ግን ይህን ስዕል አቃጥለው ኦ ስዕሉ አይቃጠልም ለታሪክ ይቀመጣል እሱ የፌስ ሳቅ እየሳቀ የእሱ አንጀት እያረረ ተፋጠው ቆዩ ከኤርሚያስ ጋር ግብግብ ለመግጠም ሙልጭ አድርጋ ለመሳደብ ተንደርድራ የስዕሉን ሸራ ለመቀዳደር ልቧ ቢከጅልም ባልጠበቀችው ነገር ድንጋጤ ደንዝዞ የደከመው ሰውነቱ አልፈቀደላትም እንኳንስ ልትወራጭ ቀርቶ ራሷን ተሸክሞ መቆሙ ማቅቷት ነበር እሺ እንግዲያው ከጨክንክ ሸኘኝ በርህን አስወጣኝ ጨክኛለሁ መሄድ ትችያለሽ በደከሙ አይኖቿ ያንን ቀንዳም ስዕል የጎድን እየተመለከተች እርምጃዎቿን እየቆጠረች ከክፍሉ ወጣች ሳሎን አስቀምጣው የነበረውን ቦርሷን አንስታ ክንዷ ላይ ካንጠለጠለች በኋላ ኤርሚያስን ለመጨረሻ ጊዜ የደከሙ አይኖቿን አስለምልማ ተመለከተችው የልመና የማባበል የመረታት አስተያየት ነበር ኤርሚያስ ዘለቀ የሳሎኑን በር ከፍቶ ካስወጣት በኋላ ተከትሏት ሄዶ የውጭውን በር ዘጋው እና ጉሮ በሸባይን እያንጎራጎረ ግቢ ውስጥ ሲንጎራደድ ቆየ ከጥቂት ጊዜ በኋላ ዳኒና ዘኒ መልእክታቸውን አድርሰው ሲመለሱ በጉጉት እንዴት ነው አገኛችኋት? ሲል ጠየቃቸው አዎ አገኘናት ደብዳቤውንም ሰጠናት ብስኩትና ሻይም ጋበዘችን አሉ ሁለቱም ልጆች እየተቀባበሉና አይኖቻቸውን በደስታ እያቁለጨለጩ በጣም ጥሩ እኔ ደግሞ ሰይጣኗን ገደልኳት አላቸው ትውሲትን? አዎ ኑን ንግባና ሬሷን ላሳያችሁ ዛሬ ሽጉጤንም አሳያችኋለሁ ሁለቱን ልጆች ግራና ቀኝ ይዞ እሱም እንደነሱ እየቦረቀ ወደ ስዕል ክፍሉ ይዟቸው ገባ ይኸውላችሁ ሽጉጤ አለና የስዕል ብሩሹን አንስቶ አሳያቸው ልጆቹ የቀለደባቸው መስሏቸው እርስ በእርስ ተሳሳቁ የቶፕሲት ሬሳ ደግሞ የውላችሁ እያለ አዲሱ ሸራ ላይ የሰራውን የቀንዳም ሴት ስዕል አመለከታቸው ዳኒና ዘኒ በመልእክቱም ባይሆን በስዕሉ ተመስጠው ትኩር ብለው ይመለከቱ ጀመር ምዕራፍ 29 ለጋር ሜክሲኮ ሜክሲኮ የሞላ ወያላው የታክሲውን የኋላ በር ከፍቶ ቆሞ ይጮሃል በጣም ይጮሃል የታክሲው የመንቀሳቀሻ ስፍራዎች የሚያስተዋውቅ ሳይሆን ስልት በሌለው ሁኔታ የሚዘፍን ወይም የሚያለቀስ ይመስላል ሹፌሩ በመንቀሳቀስ አይነት ሞተሩን ያስጮሃል ነገር ግን አይንቀሳቀስም ወያላው በሩን ኳ አድርጎ ያስጮኸውና ጥሪውን ይቀጥላል አብዮት ለጋር ሜክሲኮ መሄዳችን ነው ቶሎ በሉ ለጋር ነው ሜክሲኮ ነው የሞላ ነው መንገደኛ ሁሉ እንደ መጥለፍም ይቃጠዋል ወዴት ሙት ጋሼ እትዬ እዚህ ግቡ የሞላ ነው ለሊቱ ሙሉ እንቅልፍ አታ ያደረችው ትውሲት ታክሲ ውስጥ ተጎልቶ መጠበቁ ደግሞ ሌላ ብስጭት ሆነባት እንደ ወትሮ ቢሆን በዚህ ሰዓት ታክሲ ለማግኘት ከፍተኛ ትንቅንቅ ነበር ነገር ግን ሰኞ ጧት በመሆኑ አብዛኛው ሰራተኛ በእሁዱ እረፍት ተዳክሞ ገና ከቤቱ አልወጣም ተውሲትም ብትሆን ማልዳ ስትነሳ የመጀመሪያ ጊዜዋ ነው ጭንቅላቷን ሲበጠብጠው ያደረው ጉዳይ ሊያስቀምጣትም ሊያስተኛትም ባለመቻሉ በጧት ተነስታ ከቤቷ ወጣች ቁርስ ለመብላት ወስፋት አልነበራትም መስተዋት ፊት ቆማ ለመኳኳልና ለመቀባባትም ትግስት አልነበራትም ጸጉሯን ለማበጠር ገና መስተዋቱ ፊት ስትቀርብ ምስሏ ኤርሚያስ የሳላትን አስፈሪ ቀንዳም ሴት ሆኖ እየታያት አምሯን ሰላም ስለነሳው እንዲሁ በሻሸብ አድርጋ ወጣች አለባበሷ ሁሉ እንደ ነገሩ በመሆኑ ወደ ቢሮ የምትሄድ ሴት አትመስልም ነበር ትዕግስቷን አስጨርሶ የተንቀሳቀሰው ታክሲ በየመንገዱም እንዲሁ ሰው ሲያወርድና ሲጭን ቆይቶ ለጋር አወረዳት ከዚያ በኋላ መስሪያ ቤቷ ሩቅ አልነበረም ምን ነው ወይዘሪት ትውሲት በደህና አሏት
የመስሪያ ቤቱ ዘበኛ በጧት መምጣቷና ያለባበሷ ግዴለሽነት አስደንግጧቸው እንደምን አደሩ? ደህና ነኝ። አስቸኳይ ስራ ስላለ ቀደም ብዬ ለመግባት ተቻኩዬ ነው ብላቸው አለፈች። ቢሮዋ እንደገባች ኮሜዲኖዋን ከፍታ ከአቶ ክብረት የተላከውን የእጅ አምባር አወጣች። ወደ ቢሮአቸው መሄድ ፈልጋ ነበር። ገና እንዳልገቡ በመገመት ትንሽ መቆየቱን መረጠች። ስሜቷ ግን አርፎ ሊቀመጥላት አልቻለም። ዘገየን ደግሞ አሰበች። ሌሊቱን ሙሉ አውጥታ አውርዳ ጠላቷ ዘገየ መሆኑን ደርሳበታለች። እሷን ለማብሸቅ የጅማ ጓደኛዋን ተወዳጅቶ በአጠገቧ ይዟት ሲያልፍ የጅማ ሚስጥሯ አደባባይ እንደወጣ ጠርጥራለች። ከኤርሚያስ ጋር የቅርብ ሰላምታ እንዳላቸው ካየችበት ቀን ጀምሮ ልቧ ፈርቶ ነበር። የፈራችው ደረሰ። ዘገየም ቢሆን ካሁን በፊት ቢሮ አይገባም። አንድ ሐሳብ መጣላትና ወደ ጽጌሬዳ ለመደወል የስልኩን እጀታ አንስታ ተፈላጊውን ቁጥር አዞረች። ሃሎ? አለች ስልኩን የተቀበለችው ሰራተኛ። ሄሎ፣ የአቶ ኃይሉ ቤት ነው? አዎ፣ ማን ልበል? ጽጌሬዳን ፈልጌ ነበር እባክዎ። ቱሲ ትባላለሁ። እትዬ ጽጌሬዳ እንኳ ከመኝታችሁ አልተነሱም። አስቸኳይ ጉዳይ ከሆነ ላስነሳቸው። አዎ፣ ያስነሱልኝ እባክዎ። ጽጌሬዳ ወደ ስልኩ እስክትቀርብላት ድረስ ትውሲት መናገር የፈለገችው ምላሷ ላይ ስታጣጥም ቆየች። ከጽጌሬዳ ጋር የነበራት ወዳጅነት ማክተሚያው መቃረቡን በመገመት ልቧ ከበሮውን ይደልቅ ጀመር። ሆነም ቀረ የመጨረሻ ሙከራ ማድረጉ አይከፋም በሚል መንፈስ ተጽናናች። ሃሎ? ሄሎ ጽጌሬዳ፣ እንደምን አደርሽ? በጠዋት ቀሰቀስኩሽ። ምንም አይደል። የሚያስገርም ነገር ሰምቼ እኮ ነው የደወልኩልሽ። ምንድን ነው እሱ? ያ የምናውቀው ጉዳይ። የትኛው? አዎ፣ የሮዛ። እሺ፣ 6 ወር ያለፈው ጽንስ አስወረደች አሉ፣ ከወንድ አፍራሽ ያረገዘችውን። አትይኝም? ሞች እልሻለሁ። እኔማ ስሰማ ገርሞኝ ልሞት። የስልኩ መስመር እንደ ተቋረጠ ሁሉ ከሁለቱም ወገን ድምፅ ጠፋ። ጽጌሬዳ እንዴት ይሆናል እያለች ነገሩን ስታብሰለስል፣ ትውሲት ደግሞ አምናኝ ይሆን በሚል ስጋት ተወጥራ የድምጿን ሁኔታ ለመመርመር የጽጌሬዳ ንግግር ስትጠብቅ ቆየች። ነገሮች ተፍረጥርጠው መውጫቸው መቃረቡን በመገመት ትውሲት የራሷን የማስተባበያ ሽፋን ከወዲሁ ማቅረቧ ነው። ሮዛ ፈጽሞ ከወንድ አፍራሽ ያለማርገዟን ጽጌሬዳ ብትሰማ አሁን ትውሲት ከነገረቻት ጋር አያይዛ ውሸት ነው፣ አርግዛ ነበር፣ አሁን አስወርዳው ነው የሚለውን አቋም ትይዛለች። የውሸቱን ሽፋን ትውሲት ለጽጌሬዳ መንገር የፈለገችው ከአቶ ክብረት ጋር ከወጣችላት በኋላ ነበር። ነገር ግን የነ ኤርሚያስ ጣልቃ መግባትና የጽጌሬዳን ፍርሃት ምኞቷን ስላከሸፈባት የአሁኑ ሙከራዋ ጽጌሬዳ ውሸቷን አውቃባት እንዳትጣላት ብቻ ነው። ጽጌሬዳ ደግሞ እናቷና ኤርሚያስ ስለ ሮዛ ያለማርገዝ የነገሯትን አሁን ትውሲት ከምታወራት ጋር አያይዛ ጥርጣሬ ውስጥ ሰምጣለች። ጥንዱንም ቢሆን የትውሲትን ወሬ ያመነችው አንድም በጭንቋ ሰዓት በመሆኑ ሁለትም ያልተፈሳ አይሸትም በሚል ግምት ነበር እንጂ። ግን 6 ወር ያለፈው ጽንስ እንዴት በሰላም ልታስወርቻለች? አለቻት ቆይታ በጥርጣሬ ድምፅ። እኔንስ የገረመኝ እሱ አይደል? ጉድ እኮ ነው። አይ ትውሲት፣ አለቻት ቅሬታ ባዘለ ድምፅ። ይህችን ሀረግ ስትሰነዝር ድምጿ ልዩ ቅላጼ ነበረው። ለወትሮ ትውሲትን የምታነጋግርበት ድምፅ አይደለም። ቅሬታን፣ ትዝብትን፣ ተስፋ መቁረጥን የሚያሳይ ድምፅ ነው። ትውሲት ይህን የተለየ ድምፅ ስትሰማ አይኖቿ አርቀው የሚመለከቱት የቀድሞዋን የዋህ ቅድስት ጽጌሬዳን ሳይሆን ቂም አርግዛ በትዝብት የምትመለከታትን አዲሷን ጽጌሬዳን ነበር። ምን ነው ጽጌሬዳ? ምንም አይደል፣ እንዲያው የሰው ነገር እያስገረመኝ ነው አለቻት እንደገና በቅሬታና በምጸት ድምፅ። እንዴት ጽግሽ? አልገባኝም። እንዴት አይገባሽም? አለችና ስልኩን ጆሮዋ ላይ ዘጋችባት። ትውሲት ጭንቅላቷን እንደተመታች ሁሉ በድንነት ተጫጭኗት የተዘጋውን ስልክ እጀታ እንደያዘች ፍዝዝ ብላ ቀረች። ጽጌሬዳ ከእንግዲህ ዘመዷ እንደማትሆን ገባት። ከንቱ ጨዋታ ነበር የሞከረችው። ሰራተኛው ሁሉ በየቢሮ ከገባ በኋላ ከኮሜዲኖ ውስጥ ያወጣችውን አምባር በወረቀት ጠቅልላ ይዛ ወጣች።
ከአቶ ክብረት ቢሮ ቀድሞ የዘገየ ቢሮ ስለሚገኝ እግረ መንገዷን ልክልኩን ነግራው ለመሄድ አስባ ጎራ አለች። ንቀቷን ለማሳየት በሩን ሳታንጓጓ በእርግዳ ነው ዘው ያለችው። ንግግርም ግንኙነትም አቋርጠው ስለከረሙ ዘገየ ደሞ ምን አመጣት ብሎ ደነገጠ። አንተ ግን ወንድ አይደለህ? ወሬኛ ነህ፣ ቀሌታም ነህ አለችው ፊት ለፊቱ ቆማ ግራጇን ወገቧ ላይ አድርጋ። ዘገየ የቁጣ መንስኤ ስላልገባው ትንሽ ግር አለው። የተመታችበት ጉዳይ መኖሩን ግን ገመተ። ተስፋ የቆረጠ አነጋገሯ ብቻ ሳይሆን የወትሮው ሽቅርቅርነቷ መጥፋቱ ራሱ ለሐዘኗ ምልክት ነበር። ልማድ ሆኖባት እጇን ወገቧ ላይ ብትሰካም እንደ ወትሯ መውረግረግና በፌዝ ማክላላት አልቻለችም። መንፈሷ ደክሟል። ዘገየ በስድቧ ቢናደድም ቅሉ ሽንፈቷን ማየቱ ደስ አሰኝቶት ተረጋግቶ ተቀምጦ የፌዝ ሳቅ እየሳቀ ምላሹን ሰጣት። ወንድነቴን እንኳን አንድ ቀን አሳይችሻለሁ፣ ረሳሹ እንዴ አላት እያሾፈ። እንዳሁኑ ከመጣላታቸው በፊት ከደጀኔ ሰርቆ አንድ ቀን አውጥቷት ነበር። ያሁኑ አነጋገሩም ያንን ለማስታወስ መሆኑ ገባት። እኔ ነኝ ቅሌታማ ከእንዳንተ አይነት ስራ ቤት ወሬኛ ጋር አለችና የመጨረሻ ቃላቷን ውጣው ከክፍሉ ወጣች። የዘገየ የመረጋጋት ምላሽ ራሷን መልሶ የሚያበሽቃት ሆኖ ስላገኘችው አስባበት የመጣችውን ያህል ልትሰድበው አልቻለችም። ይልቁንም ጥላቻዋን ሁሉ መግለጫ መንገድ ያገኘች ይመስል ከክፍሉ ከወጣች በኋላ ፊቷን አጸይፋ በሩ ላይ ምራቋን ጢቅ አደረገች። ዘገየ በሁኔታዋ ተመስጦ ተከትሏት ወጣ። እሷ ግን ከተቀመጠበት የተነቃነቀ ስላልመሰላት ወደ ኋላ ዞር ብላም አላየችውም። በንዴት እግሮቿን እያወናጨፈች ገልመጥ እንኳን ሳትል ገሰገሰች። ከኋላዋ ሲመለከታት ሁለመናዋ አሳዘነው። ፈጽሞ ያቺ የሚያውቃት ትውሲት አልመስልህ አለችው። ዳሌዋ የሚያጎላውን ጨርቅ አጥቶ ኩራቱ ጠፍቷል። በስልት ግራና ቀኝ መርገጡም ቀርቷል። ደሞ ለሰው የምትለው አረማመዷ ዛሬ አይታይም። ሰው የሚከበርና የሚፈራ ፍጥር መሆኑን የደረሰባት ድንገተኛ ድንጋጤ ሳያስገነዝባት አልቀረም። እየተወላከፈችና እየተወናጨፈች የቢሮዋን መንገድ ትታ ወደ አቶ ክብረት ቢሮ ስትሄድ በመመልከቱ ዘገየ የወሬ ጉጉቱ አይሎና ሽንፈቷ ከምን ላይ እንደሆነ በልቡ ጠርጥሮ በዘዴ ተከተላት። እሱ ተደብቆ ሊከተላት ደከመ እንጂ እሷ ዞር ብላ ግራ ቀኙን የምታይበት የተረጋጋ አእምሮ አልነበራትም። በጸሐፊዋ በኩል ሳይሆን የግል በራቸውን አንኳኩታ አቶ ክብረት ቢሮ ገባች። ዘገየ ተከትሏት ሊገባ ባለመቻሉ እየበሸቀ መዝጊያውን እንጨት ላይ ተለጥፎ ሁኔታዎቹን በጆሮ ይከታተል ጀመር። ይሄ ሁሉ አምባሩን ልመልስለት ነው የመጣሁት። ሴትዮዋ ፍቃደኛ አልሆነችም። በጣም አዝናለሁ። ቀስ በይ እንጂ ተውሲት፣ ቀስ ድምፅሽን ዝቅ አድርጊው። በወረቀት ጠቅልላ ያመጣችሁን አምባር ገልጣ በሁለት እጆቿ መለሰችላቸው። ምን ነው አሉ አቶ ክብረት አምባሩን እየተቀበሏት ግንባራቸውን ኮስኩሰው። አልተሳካማ፣ ውስጡን እየተልከሰከሰ ወሬ የሚለቃቅም ጉዳያችን እንዳይሳካ ያደረገው ሰው ማን እንደሆነ የሚያውቁት ይመስለኛል። ማን ነው እሱ? ያውቁታል፣ ዘገየ ወርቅ አለማው ነው። አሃ፣ እሱ እንኳን ለነገር እንደማይተኛ አውቃለሁ። ግድ የለም ቆይ። አዎ እሱ ነው፣ በከተማው እየዞረ ስማችንን መበከል ስራዬ ብሎ ይዞታል። የግቢያችንን ስዕሎች በኮንትራት ከሰራው ሰዓሊ ጋር ተመሳጥሮ ስማችንን ለማጥፋት ተነስቷል። ከአሁን በፊትም ደብቄዎት ነው እንጂ እርስዎ ከኔ ጋር ሌላ አይነት ግንኙነት እንዳሉት አስመስሎ አውርቶ ከጓደኛዬ ከደጀኔ ጋር አጣልቶኝ ነበር። ለምን እንዲህ ጠምዶ እንደያዘኝ አይገባኝም። ሰዓሊው ደግሞ እዚህ ጉዳይ ውስጥ ምን ዶለው? ለጽጌሬዳና ባሏ ጓደኛቸው ነው። ወሬ አቀባዩ ግን ይኸው እርኩስ ነው። ብዙ ቀን አብሮ አይቻቸዋለሁ። የእሱስ ግድ የለም፣ ጊዜውን ይጠብቅ አሉና ጥርሳቸውን እያንቀጫቀጩ በዝምታ ቆዩ። ዘገየ በሩ ላይ እንደተለጠፈ ለመሆኑ ኤርሚያስ መረጃዎቹን ከኔ ማግኘቱን ማን ነገራት ሲል አሰበ። በኋላ ግን ለቱሲት ይህን ያህል መጠርጠር እንደማይከብዳት ገመተ። አንደኛ ከእሷ ጋር ተጣልቷል፣ ሁለተኛ ከኤርሚያስ ጋር ትውውቅ እንዳለው አይታለች፣ ሶስተኛ ነገር የጅማ ጓደኛዋን ሲያወጣት በአይኗ በብረቱ ተመልክታለች። አሁን አንድ ነገር ልለምኖት አለች ትውሴት ትንሽ ስታስብ ቆይታ። በደስታ ምን ልርዳሽ?
ቢሮዬ እንዲያስቀይሩልኝ ነው የምለምኑት። ካሁን በኋላ ከጽጌሬዳ ጋር አንድ ቢሮ ውስጥ መቀመጥ መስራት አልችልም። በዚህ ሳምንት ረፍቷን ጨርሳ ወደ ስራዋ ስትመለስ እኔ ወይም እሷ በቅድሚያ ያንን ቢሮ መልቀቅ አለብን። ግድ የለም፣ ይሄ ቀላል ነው። ያንንም የእድገቱንም ጉዳይ ቢሆን ቸል አላልኩትም። ኮሚቴ ውስጥ ምቀኞች ተሰግስገው አስቸግረውኝ ነው። እርህኛው እንዲያፋጥኑልኝ ነው የምለምኑት አለች በእድገቱ ጉዳይ ላይ ተስፋ በመቁረጥ አይነት። ሁሉንም ለእኔ ተይ፣ አይዞሽ አሉና በማሰናበት አይነት ብድግ ብለው ጨበጧት። በገባችበት በር ለመውጣት ድንገት ስትከፍት በሩ ላይ ተለጥፎ የቆየው ዘገየ ሊወድቅ ነበር። አንዱን ቋሚ ማዕዘን ተደግፎ ለጥቂት ተረፈ። የቢሮ ምንጣፍ የጫማዋን ድምፅ ስለዋጠው ወደ በሩ መምጣቷን በጆሮ መከታተል አቅቶት ነበር እንደ ተለጠፈ ይጠበቃት። ትውሲት ደግሞ ያ በሩ ላይ ተለጥፎ የቆየው ሰው ዘገየ መሆኑን ስትመለከት አመዷ ቡን አለ። ምን ሊያደርግ ተከትሏት እንደመጣ መገመት አላቃታትም። ምን ነው ብትተወኝ ዘገየ? ምን ነው ለቀቅ ብታደርገኝ? ተወኝ ብያለሁ፣ ተወኝ! ጩኸቷ አስደንግጧቸው አቶ ክብረትም ከውስጥ ብቅ ሲሉ በራቸው ላይ ዘገየን ተመለከቱት። አንዳች አስፈሪ ወይንም አስጠሊ ነገር እንደተመለከቱ ሁሉ ፊታቸው ጥቀርሻ ለበሰ። ዘገየ ከሁለቱ ጋር ተፋጦ መቆም አልቻለም። ከትከት ብሎ የፌስ ሳቅ እየሳቀ ወደፊት እመጭ አለ፣ ጆሮውን ወደ ኋላ ጥሎ። ተወን ብለንሃል፣ ኋላ ተወን፣ ተወን! ምዕራፍ 30 ሮዛና ወንድ አፍራሽ ተቀጣጥረው ሲገናኙ ፊታቸው ላይ የሚነበበው የወትሮ የፍቅር ኩርፊያ አልነበረም። ሁለቱም አዝነዋል። አንዳች ከባድ ስሜት ተጫጭኗቸዋል። የተገናኙበትን ጉዳይ ለመነጋገር ፈርተው ሁለቱም በየግላቸው ሲያምጡ ብዙ ቆዩ። ፍላሚንጎ ካፍቴሪያ በር ላይ መኪናቸው ውስጥ ሆነው ቡና እየጠጡ ነበር። ለምን እዚህ ቦታ መጣኸኝ? አለች ሮዛ እንባ በተናነቀው ድምፅ። ምን ነው ከጠላሹ ሌላ ቦታ እንሄዳለን? አላት የእሱም ድምፅ እየተንቀጠቀጠ። አዎ እንሂድ፣ ካፍቴሪያ በር ላይ መቆም አልፈልግም አለችው። የስሜቷን መቆጣትና መቅበጥበጥ ከጀርባው ያዘለው ችግር መኖሩ ገጿ ላይ እየተነበበ፣ ወንድ አፍራሽ ራሱ ለምን ወደዚህ ካፍቴሪያ እንዳመጣት አልገባውም። ቦታውን ከተዉት ብዙ ጊዜ ሆኗቸዋል። በእርግጥ ፍቅር የጀመሩ ሰሞን ያዘወትሩት ነበር። ያኔ ሮዛ ወንድ አፍራሽን ወደዚህ ስፍራ ይዛው የምትመጣው የቀድሞ ፍቅረኛዋ ልታስቀናበት ነበር። ነገር ግን አጋጣሚውና ቦታው ከወንድ አፍራሽ ጋር አፋቅሯት ቀረ እና ይህን ፍቅር የጀመረችበት ቦታ አሁን በመለያየ ሰዓት መልሳ ማየቷ ሰውነቷን ረበሸው። ገና ከቤቷ ስትወጣ በመለያየት ፍርሃት የተቆጣው ስሜት ይበልጥ ተቅበጠበጠ። አልቅሺ አልቅሽ አላት። ስሜቷ ስለገባው ወንድ አፍራሽ ቶሎ ሂሳቡን ከፍሎ የእሱም ልብ በሐዘን እየተንፈራገጠ መኪናውን አስነስቶ ወደ ሌላ ቦታ ይዟት ከነፈ። ከዚያ የትዝታ አካባቢ ለመሸሽ ካልሆነ በስተቀር ወዴት እንደሚወስዳት አያውቅም ነበር። ሌላ ቦታ አንቺ ምረጫ እንግዲህ አላት። በቦሌ መንገድ ቀጥታውን ከሄደ በኋላ ፍጥነቱን እየቀነሰ እኔ የትም መግባት አልፈልግም፣ መዝናኛ ቦታ ሁሉ አስጠልቶኛል። ግንባሯን እንደከሰከሰች በምሬት አይነት እጆቿን አወናጨፈች። ወንድ አፍራሽ ግራ ገብቶት ከዋናው መንገድ ወጣ ብሎ ጨለም ያለ ስፍራ ፈልጎ አቆመ። ከሱ መኪና በስተቀር በአካባቢው የሚንቀሳቀስ ፍጡር አልነበረም። የሌለውን ድፍረት ይሰጠው ይመስል ጸጥታውንና ጨለማውን ወደደው እና መርዶውን መኪናው ውስጥ ለመጨረስ ራሱን ያዘጋጅ ጀመር። መናገር የፈለገውን ገና ሲያስበው ልቡ በድንጋጤ እየዘለለ አስቸገረው። ቦሌ ድረስ ያመጣ ኃይለ ስንብት ነው? ሮዛ በትከሻዋ የመኪናዋን መስታወት ተደግፋ ፊቷን ወደ ወንድ አፍራሽ አዙራ ተመቻችታ ከተቀመጠች በኋላ በምጸት ድምፅ ተነፈሰች። ባለባበሷ ራሷን አልጣለችም። ነገር ግን ልብስ ከስሜት ጋር ሲሆን ነው ውበትን የሚያጎላው። ሁለመናዋ በዳመነው ገጿ ተውጧል። አንቺ ቦታ ምረጭ ብዬሽ ነበር እኮ አላት በሚያባብል ድምፅ። ልቧ ውስጥ የሚጉላላውን ብሶት መግለጫ ነው እንጂ ቦታውን ጠልታ ወይንም ሌላ ቦታ ለመሄድ ፈልጋ አልነበረም። ወንድ አፍራሽ የተናገረውን አላዳመጠችውም።
ጓደኛህ ይጻፈልኝ ደብዳቤ ደርሶኛል በማለት ድንገት ነገሩን ዞር አደረገችው። ወንዳ ፍራሽ ፈርቶ ሲንቀጠቀጥበት የቆየው ርዕስ በሷው መጀመሩ ደስ አሰኝቶት አው እንደላከልሽ ነግሮኛል ቀጆንም አስነብቦኛል አላትና አቋረጠ። እንዴት እንደሚቀጥል እያሰበ ነበር። ሮዛ በጥያቄ አስተያየት ትክብላ ተመለከተችው። ወንዳ ፍራሽ አይቶባት የማያውቀው አዲስ አይነት አስተያየት ስለሆነበት አይኖቿን ሸሽቶ ወደ መኪናው መሪ ይመለከት ጀመር። ገና በቀን ስልክ ተደዋውለው በዚህ ሰዓት ለመገናኘት ሲቃጠሩ ልብ ለልብ ተዋውቀዋል። ፍቅረኞች ምን ጊዜም ሳይነጋገሩ ልብ ለልብ የሚግባቡበት ቋንቋ አላቸው። አሁን ፍርሃቱ ያን ልብ ለልብ የተግባቡበትን ነገር ፊት ለፊት በቋንቋ ከመነጋገሩ ላይ ነው። በጉዳዩ በማዘን አንዱ ሌላውን ጥፋተኛ አላደረገም። አጋጣሚ ያገናኛቸው ሁኔታው ስላልፈቀደ ደግሞ መለያየት አለባቸው። ይህንን ሀቅ ሁለቱም አምነውበታል። ነገር ግን ባመኑበት ነገር ላይ ለመቁረጥ በግንባር ሲገናኙ የፍቅር ፍርሃት ያዛቸው። መለያየት የሚለው ቃል መተንፈሱ ከበዳቸው። መጨረሻችን እንደዚህ መሆኑ ያሳዝናል አለች ሮዛ በረጅሙ ተንፍሳ። ምን ማድረግ ይቻላል? በዓለም ውስጥ መገናኘትና መለያየት ያለ ነገር ነው። ጠንከር ብለን ልንቋቋመው ይገባል። ለዚያውም እንዳኔና እንዳንቺ በፍቅር መለያየት መታደል ነው። መታደል አልካ? ምን ታደርግ ማለቴ? እኔ የሚያሳዝነኝ እድልኝ ነው። ከዚያ ትዕቢተኛ እጅ ሳመልክ አንተ እጅ ውስጥ ወደቅኩ። ምናልባትም የምፈልገውን ፍቅርና ከበሬታ ያገኘሁት ካንተ ብቻ ነው። ነገር ግን አንተም የሰው ሆንክ። ለፍቅር ነው የተፈጠርኩት። የምፈልገውን ፍቅር ግን እየተነፈኩ ነው። ከእንግዲህ ከፍቅር ውጭ መኖር መቻል አለብኝ። አዎ ለፍቅር አንተ የመጨረሻዬ ወንድ ትሆናለህ። እንባዋ ድንገት እርግፍ እርግፍ አለ። ስሜቷን መቆጣጠር ስላቃታት ስቅስቅ ብላ አለቀሰች። እባክሽን እንደዚያ አትሁኝ ሮዛ፣ ገና ወጣት ነሽ፣ ቆንጆ ነሽ። ምን እንደሚጠብቅሽ አታውቂም። በቀላሉ ይህን ያህል ልትመረሪ አይገባም። እኔም ስለይሽ ልቤ እንደ ድንጋይ እየከበደኝ ነው። ነገር ግን ልባችንን አጠንክረን አይናችንን መግለጥ መቻል አለብን። ስሚ ሮዛ፣ አባክሽን ተረብሸሽ አትረብሺ። የሱም ልብ አብሮ አለቀሰ። ስሜቱ በሐዘን ተቁነጠነጠ። መለያየት ሞት ነው። እንዴት አድርጎ እንደሚያጽናናት ግራ ገብቶት ፍዝዝ ብሎ ይመለከታት ጀመር። ከውስጥ ታፍኖ ሲያሰቃያትና ሲያቅበጠብጣት የነበረው ስሜት በእንባዋ ተጠራርጎ ወጣላት። ከቦርሷ ውስጥ መሐረብ አውጥታ አይኖቿንና ጉንጮቿን ከተጠራረገች በኋላ ምጧን እንደ ተገላገለ ሴት በረጅሙ ተነፈሰች። እንባ የወረደባቸው ቀይ ጉንጮቿ ይብሱኑ ቀልተው ቲማቲም መሰሉ። ዳመናው የተገፈፈላቸው አይኖቿም እንደ ወትሯቸው እየተንከባለሉ ማሳዘን ጀመሩ። ለማንኛውም ከሚስትህ ለመጣላትህና ልጆችህ ለመበተናቸው ምክንያት በመሆኔ አዝናለሁ አለችው በተረጋጋ አነጋገር። እሱ ያንቺ ጥፋት አይደለም። ስላለፈው መጸጸቱም ዋጋ የለውም። ከጸጸት ለመዳን ወደፊት ብዙ ጊዜ ይኖረናል አላት በተራው የእሱ ድምፅ እየሻከረ። ልጅህን ደግሞ ደብዳቤውን ሲያመጣልኝ አየሁት። የሚያሳዝን ቆንጆ ልጅ ነው። እናቱ ቆንጆ መሆን አለባት። አሁንም አነጋገሯ ውስጥ የቅናት ቅላጼ ነበረበት። ግምቷ ትክክል ነው። የዳኒ ቁንጅና በአብዛኛው ከእናቱ ደም የተወሰደ ነው። ሆኖም የሮዛ አነጋገር ጤናማ መስሎ ስላልታየው ወንድ አፍራሽ መልስ ከመስጠት ተቆጠበ። በስንት መከራ የጠራውን ጉዳይ እንደገና እንዳይደፈርስበት መጠንቀቅ ነበረበት። ዋሻው እንዴ? ስትል አፋጠጠችው። ትክክል ነሽ አላት ሲፈራ ሲቸር። ወንዴ እወድህ ነበር፣ አሁንም እወድሃለሁ፣ አሁንም አፈቅርሃለሁ። ነገር ግን ለሚስትህና ለልጆችህ ስል እየወደድኩህ እለይሃለሁ። እያፈቀርኩህ ፍቅርህን እሸሸዋለሁ። ፍቅርን መሸሽ ያመኛል። ነገር ግን መድኃኒቱ ካጠገብ መሰወር ብቻ ነው። አዎ ካጠገብህ ርቄ ሳስታውስህ እኖራለሁ። ምንጊዜም ከልቤ አትጠፋም አለችው ድምጿ በትካዜ ዜማ እየተርገበገበ። ወንድ አፍራሽ ተመሳሳይ ስሜት ቢፈነቅለውም የኋሊት እንዳይመለስ ፈርቶ ምላሱን ቆንጥጦ ዋጠው። ልብ አንብቶ ከጨረሰ በኋላ የቃላት እንባ ምን ያደርጋል?
የሚያባብሉና አፍጠው የሚጠይቁ አይኖቿን ለመሸሽ አንገቱን ዞር አድርጎ በመኪናው የፊት ለፊት መስታወት ወደ ሩቅ ተመለከተ። እሷም የሸሿትን አይኖች ተከትላ ወደ ውጪ ተመለከተች። ሁለቱም በርቀት ሰማዩን ተመለከቱ። ጨረቃ ጨለማውን እየገለጠች በመውጣት ላይ ነበረች።